አመሰግናለሁ። በቅድሚያ ለመላው የኢትዮጵያ ህዝብና ለቤተሰቦቹም መጽናናትን እመኛለሁ። ክቡር ዶክተር አሊ ቢራ በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ ከፍ ያለ ቦታ አለው። ብዙ ስራዎችን ሰርቷል። ብዙ ትውልድ የሚማርበትን ስራ ሰርቷል። በርግጥ ሞቱ አስደንግጦናል። እኔ ያው ህመሙንም በቅርበት አቀ ነበር። ግን አንድ ነገር ይቆጨኛል። እሱም አሊ ቢራ ከመታመሙ በፊት የመጨረሻ ኮንሰርት ተሰራለው ብሎ ያስብ ነበር እና እሱን አማክሮይ ነበር ነግሮይ ነበር። እዛ ኮንሰርት ላይ እኔም እንደምገኝ በርግጥ ከዛ በፊት ብዙ ኮንሰርቶችን አብረን ሰርተናል። ቀርበታችንም ጥሩ ነበር እንዳባተና ልጅ እና ሙዚቃ ገና ከመጀመሪያ በፊትም ራሱ ለመጀመሪያ ጊዜ ስቴጅ ላይ የተጫወትኩት የሱ ሙዚቃ ነው። ከመጀመሪያም በፊት ደግሞ በሱ ሙዚቃ ነበር ምን ለማመደው የሌሎችም እንደተጠበቀ ሆኖ ብዙ ተስተዋዎች አሉን በያስባለው። ያው እግዚአብሔር የፈቀደው ነገር ሆኗል። እግዚአብሔር ነፍሱን በገነት ያኖረው። በስራዎቹም ያው ብዙ ገልጿቸዋል። እሱ በርግጥ አብዛኛው ህብረተሰብ ያቀዋል። እኛም ብዙ ከሱ ተመረናል። የሙዚቃው ዕቀቱ ጥልቅ ነው። ያልተጫወተበት የሪትም አይነት የለም። የኦሮምኛን ሙዚቃ በማዘመን ደረጃ በጣም ትልቅ ቦታ አለው እሱ። ምክንያቱም የሱ ሙዚቃዎች ግጥሞቹም ዜማዎቹም ቋንቋውን ተናጋሪ ብቻ ሳይሆን ቋንቋውን የማይናገሩም ሌሎች ኢትዮጵያውያንም ደስ ብሏቸው የሚሰሙት ነውና ብቻ ብዙ ነገር ነበር። ብዙ ነገር መማር አለብን። ብዙ ነገር ያስተምረናል ብዬ አስባለሁ። ያው መቼም ሞት አይቀርም ለሁሉም። ግን ደግሞ ከመቃብር በላይ የሚውል ስራን ሰርቶ ማለፍ ትልቅ ነገር ነው። ይሄ ለሁላችንም ትልቅ ትምህርት ነው ብዬ አስባለሁ።